سلام سلام يا يوتيوب ተከታታዮች እንዴት ከረማችሁ እንዴት ሰነበታችሁ እኔ ከሰሞኑ ትንሽ ጠፋ ብዬ ከርሜ ነው የመጣሁት እንደምታውቁኝ ያው ትርሴት ነኝ ከሜሪላንድ አንዛሬ ይዤላችሁ የመጣሁት ምንድነው መሰላችሁ ከሰሞኑ የመኪና ዲለሮች አንቲ ቴፍት ላክ በየመኪናው ውስጥ ኢንስቶል ያደርጉ ነበር ያ ማለት ምንድነው መኪኖች እየተሰረቁ ስለተቸገሩ ማለት ነው እና ከዛ መሃል አንዷ የኔ መኪና ነበረች እና ግን ያንንም ሲያረጉ አንቲ ቴፍት ላክ ገባላት ማለት መዘናጋት የለብሽም ክለብ ማረግ አለብሽ ማለት የመኪና ዊሉን የሚያስረው ማሰሪያውን ማረግ አለብሽ ቴፍቱን ለመቀነስ ምናምን ብለው ነግረው ነበር አላሰርኩም እስካሁን ገና ነኝ የድሮ ነበረኝ እሱ የት እንደደረሰ አላቅም ለማንኛውም እሱ ሳይሆን በጣም ኮንሰርን ያደረገኝ ዛሬ ምንድነው መሰላችሁ ትላንት ከትላንት ወዲያ መንገድ ላይ እየነዳሁ እያለ ጂፒኤስ ተከትዬ ነበር የምሄደው እና ጂፒኤሱ ትንሽ ግራ ሲያጋባኝ ምንድነው ያረኩት ከመንገድ ወጣ አልኩኝና የሆነ ሻፒንግ ሴንተር አቆምኩኝ ማለት ነው ጂፒኤሱን እስካስተካከለ ከዛ በኋላ አንድ ላቲኖ ሽማግሌ እየተንደረደረ መጣና አመጣጡ ደስ ስላላለኝ በሬን ቆልፍ መስታወቴን ቆላለፍኩኝና ምንድነው ብዬ ተመለከተው ልክ የኮንስትራክሽን ሰራተኛ ነው የሚመስለው እና ብር ይዟል በእጁ ልክ የሚናገረው ምንድነው ዝርዝር ሰጨኝ አይነት ነገር ነው የሚመስለው የሚናገረውም ነገር የለም በመስኮት በጣም ተጠግቶ ኦኬ ተመልሼ መጥቻለሁ ምን ላይ ነበር ያቆምኩት በመስኮት ተጠግቶ ይመለከት ነበር ሰውየው እና እኔ አመጣጡ ስላላማረኝ መስኮቴን ላካርጌያለሁ በሬን ላካርጌያለሁ ሶ ሲመለከት እንደ ሴትነቴ የምሸወድለት አይነት ነገር አልሆነም ከፍቶ መግባት አልቻለም ምናምንና ሶ ይመስለኛል ሁለተኛ የሌብነት ተግባር ሊያረግ ነው የሰው ይመስለኛል እና ከዛ ሆኖ የሆነ ድምፅ ይሰማኛል ልክ መስኮት የሚከፈት አይነት እና እኔ በጣም ተደናገርኩኝ ቆልፍ ያለው መስኮቴን በሬን ቆልፍ ያለው እንዲህ ተከፈተለት ከውጭ እኔ ነበርኩ መክፈት ያለብኝ ምናምን ነገር ብዬ ተደናገርኩኝ እና አየዋለሁኝ እጁ አይነቃነቅም እና እንትን አቴንሽን እንዲያርፍ የፈለገው ገንዘቡ ላይ ነው ግን በዛ መሃል ምን ያረግ እንደነበር ታቃላችሁ በሾልደሩ ነው በኤልቦ በክርኑ ስፖኪዮዬ ለመስብር በጣም ይገፋ ነበር እና ለእሱ ይመስለኛል ድምፅ ያሰማ ነበር እና እኔ ግን በሰዓቱ አልገባኝም እና መጨረሻ ላይ ምንም ማረግ እንዳልቻለ ሲያቅ ወይም ደግሞ ስፖኪዮን ሰብሬያለሁ የታባቱ አይነት ነገር ብሎ ሄደ ማለት ነው ሲሄድ አየሁት ከመኪና ወረድኩም አየሁት እና የሳቀ ፈገግታ ፊቱ ላይ አለ እና ከዛ እንደ ድንገት ዞር ስል ስፖኪዮን ተገልብጧል ስፖኪዮን እና በጣም ስለተናደድኩ በእንግሊዝኛም በስፓኒሽኛም ምን አልቀረኝም ስድብ ተሳደብኩኝ በሬን ከፍቼ የዛን ሰዓት ወደፊት እየተራመደ በጎን ግን የኔን አክሽን ይከታተል ነበር እና በቃ መሳደብም ግራ ገባው መሰለኝ አልገባኝም ነቃችብኝ ታሲዘኛለችም ይሁን አልገባኝም ኤኒዌይስ ዝም ብሎ ወደፊቱ ቀጠለ እኔም ትንሽ በሬን ከፍቼ ነበር ተሳደብ የነበረው እንደከፈትኩኝ ወዲያው አልተንቀሳቀስኩ ከዛ ግን ወደ ስፖኪዮ ሄጄ ስፖኪዮን አስተካክዬ መሄድ ጀመርኩኝ ማለት ነው እና ይሄ ምንድነው የሚያሳየው መሰላችሁ ንቁ ለማለት ነው ስፔሻሊ ለኛ ለሴቶች በሻፒንግ ኤሪያ ስንሄድ የተለያየ ነገር ልባችንን ሊሰርቀው ይችላል ከልጆች ጋር ስንሆን የልጆች አቴንሽን ሊሰርቀው ይችላል አስተሳሰባችንን የገበያው ክራውድድ መሆን ምናምንና በዚህ መሃል እነሱ የሚፈልጉትን አላማቸውን ሚናቸውን ይጫወታሉ ማለት ነው ሶ ይሄ እንዳይሆን ለእናንተ ትኩረት እንድትሰጡ
بميل إهن النجار زاري أنا الصهود نا اسكي انتنون دمو من دنو باركينغون يا شابينغ إرياون بمحالي ياسك بورمو لا سايا تشوف من هندني مسل مالتنا إهن غرين اندام تمالكتوت باركينغو نو باندينغو سايد نو يكارتكوت باركينغ لاتون ديت جنك نكيالن دوهانا ايوت መንገደኛ ይታጣበትም ጠባብ ነው አይ ዶንት ኖ ፎር ሳም ሪዝን ይሄ ፓርኪንግ ቦታ በጣም ጠባብ ነው ከስንት አንድ ነው ኦፕን ስፔስ የምታገኙት መኪና በጣም ይበዛል አሁን ከፊት ያለው መኪና እየጠበቀ ነው ለመታጠፍ ማለት ነው ይሄኛው በጣም ኳየት የሆነ ፓርኪንግ ነው ሾፒንግ ኤሪያ ነው ስፔስ በጣም ብዙ ኦፕኒንግ ስፔስ አሉት መኪና ይጨናነቅም ኳየት ነው እና እዚህ አካባቢ መጣው መገበያየት በጣም በጣም በእጥፍ ወርዝ ያረጋል ምክንያቱም መጨናነቅ የለም የሚሰርቅ የሚያጭበረብር ምን አለፋችሁ የሚሰርቅ የሚያጭበረብር የለም እዚህ አካባቢ በጣም ኳየት ነው ግልጽ ነው አንዱ ካንዲ ይጣባበቃል ይታያል እና የሚያጭበረብር ሰው ብዙ አይገኝም እዚህ ቦታ ላይ ማለት ነውና እዚህ ቦታ እንደዚህ አይነት ፓይት ቦታ ላይ ሄዶ ሾፒንግ ማድረግ የተሻለ ነው ብዬ ለሌሎች እመክራለሁኝ ያ ቀድም እንዳሳየኋችሁ አይነቱ ግን ይሄ አይነቱ ምንድነው ከመጨናነቁ ከሰው ብዛት እግረኛ አለ መኪና አለ ከዛ አንጻር በጣም ለሌብነት ለማጭበርበር ቀላል ሆኖ የሚታይ ነው ብዬ አስባለሁኝ ሶ ለሚቀጥለው ጊዜ ሾፒንግ ስትሄዱ ተጠንቀቁ ብዬ ለምክር ነው ያመጣሁት ስለነበረን ጊዜ እጅግ አርጌ አመሰግናለሁ በሚቀጥለው ጊዜ እስክንገናኝ መልካም ጊዜ